ተመልካቶቻችን የባህር ዳር ከተማ አስተዳደር በነገ ሁለት በሁሉም ክፍለ ከተሞች በተመጣጣኝ ዋጋ የዘይት ስርጭት እንደሚያደርግ አስታውቋል የባህርዳር ዳር ከተማ አስተዳደር ከንቲባ ኮሚቴ በአካሄደው አስቸኳይ ስብሰባ ለሸማቾች ህብረት ስራ ዩኒየን 10 ሚሊዮን ብር ተዘዋሪ ብድር በጀት በመመደብ የግብርና ምርቶችና የኢንዱስትሪ ምርቶችን በተለይም መሰረታዊ የፍጆታ እቃዎች በተመጣጣኝ ዋጋ እንዲቀርቡ ስራ እየተሰራ ነው ብሏል በተመጣጣኝ ዋጋ ምግብ የሚሸጡ ቢያንስ በሶስት ክፍለ ከተሞች የቀበሌ ምግብ ቤቶችና ስጋ ቤቶች እንዲከፈቱ ድጋፍ እየተደረገ መሆኑም ተገልጿል በዚህ መሰረት ለከተማው የሚቀርበው ዘይት በወቅቱና በበቂ መጠን እየቀረበ ባለመሆኑ ከተማ አስተዳደሩ ከክልሉ ንግድ ቢሮ ጋር በመነጋገር 8830 ሊትር ፓልም ዘይት ከውጭ ተገዝቶ ባለለም ለጅምላ በኩል ቀርቧል በመሆኑም በነገ ሁለት በሁሉም ክፍለ ከተሞችና የገጠር ቀበሌዎች በተመጣጣኝ ዋጋ የዘይት ስርጭት ይካሄዳል ከተማ አስተዳደሩ ከሚያደርገው የቁጥጥር ስራ በተጨማሪ አቅርቦቱ ላይ ያለውን ችግር ለመቅረፍ ጥረት እየተደረገ ስለሆነ ነዋሪዎች በተፈጠረው ያልተገባ የዋጋ ንረት አላስፈላጊ ወጪ እንዳያወጡ አሳስቧል ህብረተሰቡ ለሚደረገው የህግ ማስከበር ስራ ሁሉ አስፈላጊውን ትብብር እንዲያደርግም ከተማ አስተዳደሩ ጥሪውን አስተላልፏል